ሄሎ እንዴት ናችሁ? ሁሉ ሰላም። በዛሬው ዕለት እንግዲህ የምናየው የፊዚክስ የግሬድ 7 ቻፕተር 1 እንጀምራለን። እንግዲህ ፊዚክስ ኤንድ ሜዠርመንት ቻፕተር 1 በዚህ ውስጥ እንግዲህ ምንድን ነው የምናጠቃልለው ማለት ነው። አፍተር ኮምፕሊቲንግ ዲስ ዩኒት you should be able to appreciate the interrelatedness of all things, and also you are gonna to search for pattern or relationships in experimental data. Use a wide range of possibilities for developing a knowledge of the major concepts within physics. So ከዛ በፊት እንግዲህ ምንድነው ሳይንስ የሚለውን ማየት አለብን ማለት ነው። ስለዚህ ምንድነው ሳይንስ ነው እንትን ያደረገው ወደዚህ የመጣው ማለት ነው። therefore ሳይንስ can be categorized into two. አንደኛው ናቹራል ሳይንስ and social science. ናቹራል ሳይንስ የሚባሉት ሶስት ናቸው። አንደኛው ፊዚክስ ነው ማለት ነው። ፊዚክስ፣ ኬሚስትሪ and biology. ሶሻል ሳይንስ ብዙ ነው። ላይክ እንደ ሲቪክስ አለ፣ ሂስትሪ አለ፣ ጂኦግራፊ ላይክ ፊሎሶፊ የሚባሉት ማለት ናቸው የሶሻል ማለት ነው። ለዚህ መጀመሪያ ሳይንስ ምንድነው የምለውን እኔ ሳይንስ ምንድነው ፕሮብሌም ሶልቨር ነው። ፕሮብሌምን ሶልቭ ለማድረግ we are gonna to use science. ሳይንስ ትልቁ ምንድነው ብለን ብናይ ፕሮብሌም ሶልቨር ነው። ኦር ኢኖቬት ለማድረግ ነው። አንድ ነገር ኢኖቬት የዛም ፕሮብሌም መፍትሄውን ኢኖቬት ለማድረግ ስለዚህ የኢንቨስቲጌት ማድረግ ማለት ነው። ኢንቨስቲጌት ለማድረግ ማንን ነው የምንጠቀመው? ሳይንስን እንጠቀማለን ማለት ነው። ስለዚህ ከነዚህ ውስጥ አንደኛው የሶሻል ወይ የናቹራል ሳይንስ ኤንድ ሶሻል ሳይንስ ነው። አንደኛው ፊዚክስ ነው፣ ሁለተኛው ኬሚስትሪ፣ ሶስተኛው ባዮሎጂ ነው ማለት ነው። ስለዚህ ከነዛ ውስጥ እንግዲህ የምናየው ፊዚክስን ነው ማለት ነው። ፊዚክስ ምንድነው ብለን ስናስብ we can define physics as the branch of science or physics ምንድነው ማለት ነው? Physics is the branch of natural science is natural science deals with nature and properties, or with the nature and properties of matter and energy, ይሄንን ነው የሚያጠናው ትልቁ ማለት ነው። ስለ ማተር እና ስለ ኢነርጂ ነው የሚያጠናው። ላይ እንግዲህ ስሙን ቅድም እንዳለው ምንድነው ፊዚክስ እንደ ሜዠርመንት ብለን የጀመርነው ሜዠር መደረግ አለበት። አንድ ነገር እንግዲህ ሜዠር ካልተደረገ ስለዛ ነገር እዚህ ጋር ለምሳሌ አሁን ሌንግዙን እንዴት አድርጎ እንደሚሰፍር እዚህ ጋር ያሳየናል ማለት ነው። ከዛ በፊት ግን ፊዚክስን ዲፋይን ማድረግ ስላለብን physics is simply a natural science that deals with nature and the properties of matter and energy. The subject matter ስንል ምንድነው? ማተር እንግዲህ በውስጡ የሚይዘው ማተር ስንል ማተር includes like mechanics ለምሳሌ ይይዛል። like mechanics heat light ለምሳሌ light and other radiation ራዲዬሽን ለምሳሌ ስለ ሳውንድ ሊሆን ይችላል። ስለ ሳውንድ ኤሌክትሪሲቲ ይዛል። ኤሌክትሪሲቲ like magnetism and the structure of atom. The structure of atom
ይሄንን በውስጡ ይዛል ማን ማተር ማለት ነው። ማተር ይሄንን ሁሉ በውስጡ የሚይዝ ኢነርጂ ስንል እንግዲህ ምንድነው ኢነርጂ ኢስ ሲምፕሊ ካፓሲቲ ነው። ኢነርጂ ስንል ኢስ ኤ ካፓሲቲ ቱ ዴቨሎፕ ኦር ቱ ዱ ወርክ ኦር ካፓሲቲ ኦር ኤቢሊቲ ማለት እንችላለን። ኤቢሊቲ ቱ ዱ ወርክ ኢዝ ናውን አስ ዋት ኢነርጂ። ስለዚህ እንግዲህ እነዚህ ሁለቱን ስናገናኝ ማተር እና ኢነርጂን ካጠና ስለ ሜካኒክስ ካጠና ሜካኒክስ ለምሳሌ ስንል ስለ ሞሽን ነው የሚያጠናው ማለት ነው። ሜካኒክስ ማለት ሞሽን ቼንጅ ኢን ፖዚሽን ማለት ነው። ከአንድ ቦታ ወደ አንድ ቦታ የሚሄድን ነገር የሚያጠናልን ማን ነው ማለት ነው? የሜካኒክስ ፓርት ነው። ሂት ስለ ሂት ስናወራ ሂት ፎርም ኦፍ ኢነርጂ ነው። ላይትም እንደዛው የፎቶን አይነት እንትኖች ስለ ፎቶን የሚያጠና እንግዲህ ዴፊኒሽኑ ነው ማለት ነው። therefore in the lower grade you learn about a science in general. we also defined the science ምን እንደሆነ ቅድም ዲፋይን አድርገናል። ሳይንስ ኢኖቬት ለማድረግ አንዳንድ አዳዲስ ነገሮችን የምናገኝበት ወይ ነው። for example environmental science and integrated science in this and the next grade you will learn about physics, chemistry, biology separated. In this unit you will learn what physics is and about measurement. ስለዚህ ሳይንስ ስንል እንግዲህ ምንድነው ሲስተም ነው። ሳይንስ is the system that raise from what from problem ሶልቭ ለማድረግ የመጣ ሲስተም ነው ማን ሳይንስ ማለት ነው። መጀመሪያ ስናይ ምንድነው ኦብዘርቭ መደረግ አለበት። ፕሮብሌም should be observed መደረግ አለበት። ስተዲ ኬዝ ማጥናት አለብን። ከዛ በፕራክቲካል ወይ ደግሞ ኤክስፔሪሜንታል መደገፍ አለበት። in a simple term science is the study of the world around us. It deals with the knowledge of the world around us and the major classification of science are given ይላል። ስለዚህ what are the two characteristics እነዚህ ቅድም ያልነው ሳይንስ ሶሻል እና ናቹራል ማለት ስሪ ናቹራል ቅድም ያልነው ኔም the three branches of natural science አንደኛው ፊዚክስ ነው፣ ሁለተኛው ኬሚስትሪ ነው፣ ሶስተኛው ባዮሎጂ ነው። እነዚህ በናቹራል ስር የሚጠቃለሉ ናቸው። ስለዚህ ሳይንስ እንደዚህ ካታጎራይዝ ማድረግ እንችላለን። አንደኛው ምንድነው ናቹራል ሳይንስ and ሶሻል ሳይንስ። ሶሻል ሳይንስ ስንል እንግዲህ ምንድነው አንደኛው ሳይኮሎጂ፣ ለምሳሌ ሳይኮሎጂ ሶሻል ሳይንስ ነው። ላይክ አሁን ቢዝነስ የሚያጠና ሰው ስለ አካውንታንት እነዚህ ሶሻል ሳይንስ ስራ ያለው ማለት ነው። የናቹራል ሳይንስ በጣም ሶስቱ በጣም ቤዚክ የሆኑት ፊዚክስ፣ ኬሚስትሪ እና ባዮሎጂ እዚህ ስር ግን ብዙ አሉ። ለምሳሌ አሁን ኬሚስትሪ ስር ስንወስድ ላይክ እንደ ኦርጋኒክ ኬሚስትሪ ሊሆን ይችላል ወይ ደግሞ አናላይቲካል ኬሚስትሪ ሊሆን ይችላል። ሌሎቹም በእነዚህ ውስጥ ፊዚክስም እንደዛው ብዙ ብራንቾች አሉ። ለምሳሌ አቶሚክ ፊዚክስ ሊሆን ይችላል፣ ላይክ ሌዘር ፊዚክስ ሊሆን ይችላል እና እነሱን ወደፊቱ እናያለን ማለት ነው። ከዚህ ቀጥለን the definition of physics and meaning of physics is defined in a different way. The following is one definition of physics. Physics is a way of observation. observe የምናደርገው ምንድነው ፕሮብሌም እናያለን። ለዛ ፕሮብሌም መፍትሄ ማምጣት ነው። through observation we understand our world and how objects in the world behave. law of motion, law of nature. ለዚህ ኦብዘርቭ ስናደርግ እንዴት ነው አሁን ለምሳሌ ፕላኔቶች አራውንድ ሰን ሪቮልቭ ያደርጋሉ ብለናል። ይሄን ኦብዘርቭ የምናደርግበት ፊዚክስ ነው ማለት ነው። ፊዚክስ ነው ዩኒቨርስ ውስጥ ያሉ ሞሽኖች በሙሉ ዩኒቨርስ ውስጥ ያሉት ፕላኔቶች እንዴት ሪቮልቭ ያደርጋሉ አራውንድ ሰን የሚሉትን የሚያሳየን ይሄኛው ሰብጀክት ነው ማለት ነው። ስለዚህ ፊዚክስ ሲምፕሊ the science of observation and measurement. measurement ስንል እንግዲህ ምንድነው a physical quantity should be measured. physical quantity ስንል የሚሰፈር ነገር መሆን አለበት። የማይሰፈር ከሆነ physical quantity ማለት አንችልም። because physical quantity is a quantity that can be measured and expressed in terms of its SI unit. በዛ SI unit ኤክስፕሬስ ማድረግ የሚችል ከሆነ physical quantity ነው ማለት እንችላለን ማለት ነው። therefore the word physics has its original in a Greek word ከፊዚካ ከምንለው የመጣው። ለዚህ ሚኒንጉ ምንድነው ኔቸር ነው ማለት
Hence, physics is a branch of natural science. It is a study of the nature of matter, nature of matter, energy, and their interaction. ኢንተራክሽናቸው ዊዝ ኤንቫይሮንመንት ምንድን ነው የሚለው የሚያጠናው ማን ነው ማለት ነው? ፊዚክስ ነው ማለት። ስለዚህ እንግዲህ ይሄንን የሚያጠኑ ሰዎች ደግሞ ፊዚሲስት ይባላሉ። ፊዚሲስት a person who study physics is physicist. ፊዚሲስቶች እንግዲህ we do have a different scientists, many scientists that contribute to development of physics. ከነዚህ ውስጥ አንደኛው አይዛክ ኒውተን ነው፣ ሚካኤል ፋራዳይ አለ፣ ጄምስ ፕሪስኮት ጁልስ አለ፣ ለምሳሌ ሜሪ ኩሪ አለች። እነዚህ ምን ምንድን ነው የሰሩት የሚሉትን የተወሰኑትን ነገር ማየት ነው። ለምሳሌ አይዛክ ኒውተን የመጀመሪያው ምንድን ነው ያጠናው? ሎው ኦፍ ሞሽን አጥንቷል። ለምሳሌ ይህን ሰውዬ ሎው ኦፍ ሞሽን አጥንቷል። ያ ማለት ኒውተንስ 3 ህጎችን ነው ያሉት። ኒውተንስ 3 ሎውስ አለው ማለት ነው። 3 ሎው፣ ፈርስት ሎው፣ ሰከንድ ሎው እና ሰርድ ሎው and also ስለ ግራቪቲ አጥንተዋል። ለዛም ነው የኒውተንስ ሎው ኦፍ ዩኒቨርሳል ግራቪቴሽናል ሞሽን እሱን ያጠናው ማለት ነው። ኒውተንስ ሎው ኦፍ ዩኒቨርሳል ግራቪቴሽናል ፎርስ እሱ ካጠናቸው ውስጥ አንዱ ይሄ ነው ማለት ነው። ሚካኤል ፋራዳይ ስለ ጄኔሬተር ለምሳሌ እሱ ነው። ስለ ዳይናሞ ኢፌክት፣ ስለ ዲናሞ ሁሉ ነገር ያጠናው የሱ ነው ማለት ነው። ይህንን ደግሞ ባይ ኮምባይኒንግ the magnet with electric ማግኔት እና ኤሌክትሪክን ከማገናኘት የተነሳ የነዛን የዳይናሞ ኢፌክት እንዴት እንደሚሰራ ያጠናው ሚካኤል ፋራዳይ ነው። ጁልስ የምንለው እንግዲህ ጁል ወርክ የሚባል ነገር እናውቃለን። ወርክ ኤስአይ ዩኒቷ ጁል ስለሆነ ነው ለዚህ ሰውዬ ማስታወሻነት የተሰጠ። and study the nature of heat፣ ለዛ ነው ሂት ስንል እቺኛዋ ሂት ማለት represent by q is the SI unit is joule። ለዛ and discovered the relation between the mechanical energy and heat energy። ሜሪ ኩሪ እንግዲህ በጣም የምትገርም ሴትዮ ናት፣ ሳይንቲስት ናት። 2 ኖቤል ፕራይዝን ያሸነፈች። ያንን ደግሞ በምንድን ነው የሰራችው ለሚለው ራዲዮ አክቲቪቲ እሷ ናት የሰራችው። ዛን ኤሌመንት ለምሳሌ ፖሎኒየም የምትባለዋን እና ራዲዮ የምትባለዋን እንደገና ራዲዮ አክቲቪቲ እሷ ናት። እስከ ራዲዮ አክቲቪቲ ህይወቷ በካንሰር እስኪያልፍ ድረስ ራዲዮ አክቲቪቲ ላይ ትልቁን ስራ የሰራችው እሷ ናት ማለት ነው። እዚህ ሌሎች ሳይንቲስቶች አሉ ማለት ለምሳሌ እንደ አልበርት አንስታይን፣ ለምሳሌ ባለፈው በቅርብ የሞተው ደግሞ እንደ ስቲቨን ሃውኪንግ። እነዚህ በሙሉ ለሳይንስ ትልቁን ስራ የተጫወቱ ናቸው ማለት ነው። in order to understand the definition of physics well, you need to have clear idea of matter and energy። ቅድም ያለው ነው ማለት ነው። ማተር በውስጥ ምንድን ነው የሚይዘው የሚለውን አይተናል። ኢነርጂ ደግሞ ምንድን ነው? the ability to do work ነው ብለናል። ስለዚህ ማተር እንግዲህ ቦታ የሚይዝ ነው። ማተር that can be occupy a place ቦታ የሚይዝ ነገር ምንድን ነው የሚባለው ማለት ነው? ማተር ነው። ኢነርጂ ስንል the ability to do work ነው። ምንድን ነው property of matter? አንደኛው ምንድን ነው ማለት ነው? it occupies place, it has dimension, it has mass, it has weight። ማተር እነዚህም በሙሉ በውስጡ ይይዛል ማለት ነው። what's the purpose of studying physics? ምንድን ነው ማጥናቱ ለምንድን ነው የሚያስፈልገው ብለን ስናይ እነዚህ በጣም ወሳኝ የሆኑ ፖይንቶች እዚህ ጋር ተገልጸዋል። 1 physics help you to understand the working principle of many of our daily utensils and tools። አንዳንድ ማሽነሪዎች ለምሳሌ ስለ ማሽነሪ እንዴት ነው የሚሰራው የሚለውን ፕሪንሲፕሉን የምናውቅበት ወርኪንግ ፕሪንሲፕሉን የምናውቅበት አንደኛው ማን ነው? ፊዚክስ ነው። ሁለተኛውስ ፊዚክስ ሄልፕ ዩ ዲስከቨር፣ ይሄ ነው አንደኛው፣ ዲስከቨር ለማድረግ ይጠቅማል። ካለው ተነስተን አዳዲስ ሞዲፋይ ማድረግ ወይ ደግሞ አዳዲስ ነገሮችን ዴቨሎፕ ለማድረግ የምንጠቀምበት ምንድነው ማለት ነው? ፊዚክስ ነው ማለት። ሶስተኛው ፊዚክስ ሄልፕ ዩ ቱ አንደርስታንድ some of the natural phenomena
in other subject like ምንድነው ናቹራል በፊዚክስ በባዮሎጂ ውስጥ በኬሚስትሪ ውስጥ በጂኦሎጂ አስትሮኖሚ ውስጥ ያሉትን ኮንሰፕቶቻቸው ምንድነው የሚሰሩት የሚሉትን ነገር የምናጠናው በፊዚክስ ነው ማለት ነው። ሌላው physics enable you to understand why it is difficult to walk on a smooth plane መሄድ አንችልም due to what? because of friction move ማድረግ አንችልም ብሎ የሚነግረን ያ ነው። ስለዚህ ፍሪክሽን ሚው ኖርማል ፎርስ ይሄ ፎርሙላው ነው። ስለዚህ ኮኤፊሽንት ኦፍ ፍሪክሽን ማተር ያደርጋል ማንን ፍሪክሽንን፣ ኖርማል ፎርስ ዌይቱ ማተር ያደርጋል ማለት ነው። ስለዚህ ስሙዝ ከሆነ ሙቭ ማድረግ አንችልም። why electric fan moves, how the car, airplane, space rocket, refrigerators, alarm clock, radio, television etc works እንዴት ነው የሚሰራው አው የሚሉትን የሚያጠናው ፊዚክስ ነው ማለት። ስለዚህ ጀነራሊ studying physics help you to understand the concept, relationship, principles and the law of nature ኮንሰፕቱን ማወቅ አለብን። ሪሌሽንሺፕ ከሌላ ጋር ምንድነው ያለው፣ ፕሪንሲፕል የማሽኑ ፕሪንሲፕል እንዴት ነው የሚሆነው፣ ሎው ኦፍ ኔቸር ምንድነው፣ ሎው ኦፍ ኔቸር ስንል ለምሳሌ ዩኒቨርስ ውስጥ ያሉትን እንዴት ነው የሚሉትን የሚነግረን ፊዚክስ ነው ማለት ነው። ኦልሶ ዱ አክቲቪቲ ለምሳሌ ኤክስፐሪመንት መደገፍ አለ። ቱ ፎርሙሌት እንደ ቱ ቼክ ቲዮሪዎች ይመጣሉ። ያንን ቲዮሪ ደግሞ ምንድነው ቼክ መደረግ አለበት፣ ፎርሙላው ፕሩፍ መደረግ አለበት። እንደገና በላቦራቶሪ ሰፖርት መደረግ አለ። ሰፖርት የማይደረጉ ከሆነ ምንድነው ማለት ነው ፊዚክስ valueless ይሆናል ማለት። therefore on the other hand it's describe some application of physics on your daily life. it describe some application of physics ላይፋችን ላይ ለምሳሌ ኒውተን ሰርድ ሎው በመኪና ስንሄድ ኒውተን ሰርድ ሎው ላይፋችን ላይ ምንድነው ዳይሬክትሊ ኦር ኢንዳይሬክትሊ ኢፌክት አለው ማለት ነው። our daily life is depend on ኒውተን ሰርድ ሎው ሰከንድ ሎው ለምሳሌ ሙቭ ማድረግ አለብን፣ መስራት አለብን፣ መሯሯጥ አለብን ብሎ የሚነግረን ማን ነው ፊዚክስ ነው። ያንን የሚነግረን ፊዚክስ ስለሆነ ያንን ማወቅ አለብን። ሌላው ሶልቭ ፕራክቲካል ፕሮብሌምስ ለምሳሌ ሪል ላይፍ ፕሮብሌሞችን ሊያጋጥሙን ይችላሉ። ሪል ላይፍ ለምሳሌ ሜቢ ብር ልናጣ እንችላለን። ብር የምናገኝበትን ሰርተን እንዴት ነው ብር ማግኘት የምንችለው የሚለውን የሚነግረን ማን ነው ማለት ነው ፊዚክስ ነው። ሶልቭ ፕራክቲካል ፕሮብሌም ነው። አንድ ነገር ፕሮብሌሙን ስንሰራ ሪል ላይፋችንን ፕሮብሌሙን ሶልቭ አደረግን ማለት። በሌላ መልኩ it understand the cause and effect of natural phenomena በላይፋችን ላይ እነዚህ ነገሮች ያጠናል። ሌላው area of study where physics does not add በሁሉም ቦታ አይደለም። ለምሳሌ ሂስትሪ ውስጥ አይገባም፣ ሲቪክስ ውስጥ፣ ፖለቲካ ነገር ውስጥ፣ ሪሊጂን ውስጥ አይገባም፣ ሌላው ኢቲካል ኤጁኬሽን ውስጥ አይገባም። ግልጽ ነው አይደል? ስለዚህ there are area of activity which does not require direct knowledge of physics. They don't need the knowledge of physics. Knowledge of physics cannot address inside the history, inside civics, ethical education, in politics, religion. እነዚህ ውስጥ ምንድነው ፊዚክስ በፍጹም የማይገባ ሰብጀክት ነው ማለት ነው። ስለዚህ what the main goal of ጎሉ ምንድነው? ትልቁ ጎሉ ምንድነው ብለን ስናስብ ፊዚክስ እንግዲህ ትልቁ ጎሉ አዲስ ነገርን ኢንቨንት ለማድረግ to invent new thing, to invent new things, innovate ለማድረግ innovate problem solve ለማድረግ ይጠቅማል ፊዚክስ ማለት። The main goal of learning physics is to gain better understanding of the world around you and the thing in it. By understanding the world around you and the thing in it, you discover facts. ስለዚህ አንደኛው ምን ኢኖቬት ማድረግ ነው፣ ዲስከቨር ማድረግ ነው። ዲስከቨር ለማድረግ ያገለግላል። This fact form scientific concepts, theories, laws, principles, relationships. For example, all objects falls toward the earth. This is the scientific fact. Corresponding to this, there is a scientific law known as law of gravity. አንድ ነገር ይወርቃል። ለምን? በግራቪቲ ምክንያት። ግራቪቲ ወደ ታች ፑል ስለሚያደርግ
ምንድነው የሚያደርገው ማለት ነው 10 ሜትር ፐር ሰከንድ ስኩዌር ኦር 9.8 ሜትር ፐር ሰከንድ ስኩዌር ይሄ የግራቪቲ መጠን ነው። የግራቪቲ መጠን ይሄ ነው። ለዚህ ይሄ ስላለ አንድ ነገር ከላይ ወደ ታች ይወርቃል ብሎ የሚነግረን ማን ነው? ፊዚክስ ነው ማለት ነው። ይሄ ትልቁ ጎሉ ይሄ ነው። ሌላኛው ለምን ይጠቅማል? ስለ ላይት ለምሳሌ ስለ ሎው ኦፍ ሪፍላክሽን፣ ሎው ኦፍ ሪፍሌክሽን እነዚህም በሙሉ የሚያጠናው ማን ነው? ፊዚክስ ነው ማለት ነው። ሌላው ፊዚክስ ከሌሎች ሰብጀክቶች ጋር ሪሌሽን አለው ከሌሎቹ ጋር። ለምሳሌ ከኬሚስትሪ ጋር፣ ከባዮሎጂ ጋር፣ ከኬሚስትሪ ጋር፣ ከአስትሮ ጋር፣ አስትሮኖሚ ጋር ፊዚክስ ለምሳሌ ባዮፊዚክስ is a combination of biology and physics. Astrophysics combination of astronomy and physics. Astronomy ለምሳሌ አስትሮ ስንል ስለ ህዋ የሚያጠና ወይ ደግሞ ስለ ዩኒቨርስ የሚያጠና ስለዚህ እነዚህ አስትሮፊዚክስ ይባላል። መሬትን ቁፋሮም ሊሆን ይችላል። እነዚህ ለምሳሌ አሁን የፎሲል ለመፈለግ ላይክ ፎሲል የከበሩ ድንጋዮችን ሊሆን ይችላል። እነዚህ በሙሉ ጂኦሎጂ ጋር ሆኖ ማን ነው የሚሰራው? ፊዚክስ ነው። ለዛ ጂኦፊዚክስ ይባላል ማለት ነው። ሌሎቹም አሉ፣ እነሱን ስተዲ አድርጉ። ትልቁ አሁን በዚህ ቻፕተር ውስጥ ትልቁ ፖይንት ይሄ ነው። ብራንችስ ኦፍ ፊዚክስ ትልቁ 5 ብራንቾች አሉት እዚህ ደረጃ። በዚህ ክላስ 5 ደረጃዎች ወይ ደግሞ 5 ብራንች ኦፍ ፊዚክሶች አሉ። አንደኛው ሜካኒክስ ነው። ሜካኒክስ ቅድም እንዳልነው ዲልስ ዊዝ ዘ ሞሽን ኦፍ ኤ ፊዚካል ቦዲ። ስለዚህ ሞሽን ከሆነ ምንድነው ማለት ነው? ቼንጅ ኦፍ ፖዚሽን ማለት ነው። ስለ ቼንጅ ኦፍ ፖዚሽን ነው የሚያጠናው። አንድ ነገር ከቦታ ወደ ቦታ ሲሄድ ሜካኒካል ነው ማለት ነው። ስለዚህ ከፖይንት ኤ ቱ ፖይንት ቢ ፑሽ ተደርጎም ኦር ፑል ተደርጎም ሊሆን ይችላል ወይ ደግሞ ኤሌክትሮማግኔቲክ ፎርስ ሊሆን ይችላል ወይ ደግሞ በሞቲቭ ሊሆን ይችላል። ሞቲቭ ፎርስ ሊሆን ይችላል፣ በሞቲቭ ፎርስ ሊሆን ይችላል። ነገር ግን ሙቭ ካደረገ ኢስ ሜካኒክስ ነው። ሳውንድ እንግዲህ ሳውንድ ኢንቴንሲቲ አለው። ለዚህ እንዴት ነው ፕሮዲውስ የሚደረገው? ለምሳሌ ስተዲ ዘ ፕሮዳክሽን ሳውንድ እንዴት ነው ፕሮዲውስ የሚደረገው? ዲዩ ቱ ቫይብሬሽን። አንድ ነገር ቫይብሬት ካደረገ ሳውንድ ፕሮዲውስ ያደርጋል ማለት። ከዛስ ትራንስሚት መደረግ አለበት። ነገር ግን ምን ውስጥ መሆን የለበትም? ቫኪዩም ውስጥ መሆን የለበትም። በቫኪዩም ውስጥ ትራንስሚት ማድረግ አይችልም። ሌሎች ፕሮፐርቲ ኦፍ ሳውንድ አሉ። ለምሳሌ ሳውንድ ሪፍሌክት ያደርጋል። ለዛ ነው ሪፍሌክት። አዘር ፕሮፐርቲ የሚሉት እነዚህ ነው። ሪፍሌክት ማድረግ ይችላል። ሳውንድ ሪፍራክት ማድረግ ይችላል። ሌላው ዲፍራክት ማድረግ ይችላል ይላል። ዲፍራክት። ስለዚህ ዲፍራክት ስንል የሆነች ጋፕ ውስጥ ሲያልፍ ስፕሪድ አውት ያደርጋል ማለት ነው። ለምሳሌ እንደዚህ እቺ ጋፕ ካለች ልክ ሳውንድ በዚህ ጋር ትወጣና እዚህ ጋር የተወሰነች ከዛ እያለ እየሰፋ ይሄዳል ማለት ነው። ሌላው ኦፕቲክስ ነው። ኦፕቲክስ እንዴት ነው? ኦፕቲክስ ስለ ላይት ነው የሚያጠናው። ኦፕቲክስ ስለ ላይት ነው። ላይት ግን እንዴት ፕሮዲውስ መደረግ ይችላል የሚሉትን እንግዲህ ሃይድሮጅን ወደ ሂሊየም ተቀይሮ ከዛ በኋላ ከፀሐይ ብርሃን የምናገኘው ላይት ነው። ለዚህ ፕሮሰሱ ምንድነው የሚሉትን እነዚህ እንዴት ነው የሚሰራ የሚሉትን ወደ ሃየር ክላስ ላይ ትማሩታላችሁ። ይሄ ፕሮዳክሽን ሆኖ ትራንስሚት ማድረግ እንደገና ይሄም ሪፍሌክት ማድረግ ይችላል። ሪፍሌክት ያደርጋል፣ እንደገና ደግሞ ዲፍራክት ያደርጋል። እሱ ቤንድ ማድረግ ማለት ነው። እንደገና ዲፍራክት ያደርጋል፣ ኢንተርፊር ማድረግ እና ሌሎች ፕሮፐርቲዎችን የሚያጠናው ማን ነው ማለት ነው? ኦፕቲክስ ነው ማለት ነው። ሌላው ኤሌክትሪሲቲ ኤንድ ማግኔቲዝም ነው። እንግዲህ ፊዚክስ ውስጥ ትልቁ ስራ ተሰራ የሚባለው ኤሌክትሪክን ከማግኔት ጋር ሲያገናኙ እነ ሚካኤል ፈራዳይ ያኔ ትልቁ ስራ የተሰራው አንደኛው ይሄ ነው። ኤሌክትሪክ የራሱ ፕሮፐርቲ ያለው፣ ማግኔት የራሱ ፕሮፐርቲ ያለው። ስለዚህ ሁለቱን ኮምባይን ስናደርግ ኤሌክትሮማግኔቲዝም እናገኛለን። ኤሌክትሮማግኔቲዝም ስለዚህ it deals with the charged body at rest and in a motion in relation with the electrical and magnetic properties of the body። ይህንንም ሃየር ክላስ ላይ በደንብ ማሩት ይሆናል። ሂት እንግዲህ deals with temperature ስንል the measurement of hotness and coldness ሂት እንግዲህ ከሃይ ቴምፕሬቸር ወደ ሎው ቴምፕሬቸር ሂት ፍሎ ያደርጋል ማለት ነው። ስለዚህ ሂት ምንድን ነው ማለት ነው? ፍሎ ኦፍ ቴምፕሬቸር ማለት
from high temperature to low temperature high heat flow ያደርጋል። ስለዚህ is represented by Q ለዚህ ሂት አፕ ሲደረግ የአንድ ለምሳሌ አንድ ኦብጀክት እዚህ ውስጥ ውሃ አለ ብንል ሂት አፕ ብናደርግ ውስጥ ያሉ ሞሌኪውሎች ምንድነው ቫይብሬት ያደርጋሉ ሃይሊ ሙቭ ያደርጋሉ። ስለዚህ we are going to increase their kinetic energy kinetic ኤነርጂያቸው increase ማድረግ ሙቭ ያደርጋሉ ማለት። ስለዚህ ያንን የሚያጠና ደግሞ ሂት ይባላል። ሌላው ኒውክሊየር ፊዚክስ ነው። ስለ ኒውክሊየር ፊዚክስ ዲልስ ዊዝ ኢንተራክሽን ኢን አቶሚክ ኒውክሊየር ማለት ነው። ይሄንንም ሃየር ክላስ ላይ በደንብ የምትማሩት ይሆናል። then astrophysics deals with celestial bodies like planet star galaxy milky way የሚባሉትን የሚያጠናው የአስትሮፊዚክስ ፓርት። relationship of physics to engineering and technologies ይሄ እንግዲህ ኢንጂነሪንግ ምንድነው ትልቁ ፓርቱ አንድ ነገር ይሰራል የዛን ኳሊቲ ደግሞ ሜዥር ለማድረግ ፊዚክስ ኮንሰፕት መጠቀም አለብን ማለት ነው። So you have learned, you have already seen what physics is. Now you will see what technology is. Technology is the use of scientific knowledge to help human beings work easier and live better and enjoy their environment. ስለዚህ ቴክኖሎጂ ስንል ምንድነው? ሳይንቲፊክ ኖሌጅ ነው። ቴክኖሎጂስ ሳይንቲፊክ ኖሌጅ ምን ለማድረግ የአንድን አኗኗር ነገር አንዳንድ እንትኖችን እቃዎችን ለማየት የምንጠቀምበት ቴክኖሎጂ ነው። ቲንክስ such as ለምሳሌ አውቶሞቢልስ ሊሆን ይችላል ቲቪ ራዲዮ ኤርፕሌን and home tools appliance are the product of technology ስለዚህ ቴክኖሎጂ ምንድነው? ለምሳሌ እነዚህ የቴክኖሎጂ ውጤቶች ናቸው። ቅድም ፊዚክስ የሚያጠና ሰው ፊዚሲስት ብለናል። አሁን ደግሞ a person who study technology is technologist ይባላል። ቴክኖሎጂ ፊዚክስ የሚያጠናው ፊዚሲስት ይባላል። ስለዚህ ቴክኖሎጂስት አፕላይስ ፊዚክስ ቴክኖሎጂስት ምንድነው ስራቸው? አፕላይ ማድረግ ነው። ማንን? ፊዚክስ and mathematical knowledge and skills to produce very useful. What are the products shown in this ይላል። እነዚህ እንግዲህ ያው ካቢኔት ሊሆን ይችላል ካቢኔቶች ሊሆን ይችላል ቲቪ ለምሳሌ ካሜራ ሊሆን ይችላል ሳተላይት እነዚህ እንግዲህ ፊዚክስ ኮንሰፕትን በመጠቀም ነው። ኢንጂነርስ አር ቴክኖሎጂስት who design ኢንጂነርሶች ደግሞ ዲዛይን የሚያደርጉ ኮንስትራክት አሴምብልስ የሚገጣጥሙ ፕሮዳክቶቹን እነዚህ ናቸው። what are the criteria for good technological product ለዚህ አሁን ላይ እነዚህ እቃዎች እነዚህ ምንድነው ወደ 6 የሚሆኑ ሜዠርመንቶች አሉ። ጉድ ፕሮዳክት ነው ለማለት አንደኛው is the product functioning ይሰራል በደንብ ይሰራል። ዱራቢሊቲውስ ፕሮዳክቱ ምን ያህል ጊዜ ሊቆይ ይችላል። ፕሮዳክት ኮስት ኢፌክቱ ቺፕ ነው ወይ ኤክስፔንሲቭ ነው። ከህብረተሰቡ የሚሰራው ነገር ከህብረተሰቡ ከሚያገኘው በላይ መሆን የለበትም ማለት ነው። ስለዚህ ገንዘቡ ወይ ደግሞ ኮስት ኢፌክቱ መታየት አለበት። does the product affect individual ለምሳሌ አንድ ትልቅ በጣም እንትን ከሆነ አንድ ጄነሬተር በጣም ሂውጅ ጄነሬተር በሰው ቤት ጎን ብንጠቀም ያንን ኢንዲቪጁዋል አታክ እያደረግን ነው። ስለዚህ ያንን ያሳየናል። how does the product affect the society ለምሳሌ በካይ ጋዞችን ሊለቅ ይችላል ወይንስ እንዴት ነው የሚሉትን ቴክኖሎጂ ውስጥ እነዚህ ሜዥር መደረግ አለበት። ስለዚህ አንድ በካይ ጋዝ በአካባቢው የሚያመጣ ከሆነ የአካባቢውን ኑሮ የህብረተሰቡን ሊጎዳ ይችላል ማለት ነው። how does the product affect the environment ያው ቆሻሻ የሚሆን ከሆነ የተበከሉ ቆሻሾችን የሚለቅ ከሆነ ኢንቫይሮንመንቱን ምን ማድረግ ይችላል? ሊያበላሽ ይችላል ማለት ነው። ስለዚህ እነዚህ እንግዲህ ለዛሬ ያየናቸው ይሄን ይመስላሉ። ዴፊኒሽን ኦፍ ፊዚክስ ከዛ ምንድነው ፊዚክስ ኮንሰፕቱ ምንድነው ከሌሎች ሰብጀክት ጋር ምንድነው ብራንች ኦፍ ፊዚክስ አይተናል። ከኢንጂነሪንግ እና ቴክኖሎጂ ጋር ያለው ምን እንደሚመሳሰሉ እናያለን ማለት ነው። በሚቀጥለው ደግሞ የስታንዳርድ ወይ ደግሞ ስለ ሜዠርመንት ስለ ስታንዳርዳይዜሽን ኤንድ ሜዠርመንት እናያለን። ስለዚህ በሚቀጥለው እስክንገናኝ ድረስ ባይ ደህና ሁኑ።